I never worked for Russia. And you know that answer better than anybody. I never worked for Russia. Not only did I never work for Russia, I think it's a disgrace that you even asked that question. የዘመን አቆጣጠር 1922 ዓመተ ምህረት እስከ 1991 ዓመተ ምህረት ሶቪየት ህብረት በተባለ ህብረት ውስጥ ሁለቱንም ጨምሮ 8 ያህል ነው ታላቅና ገናና መንግስት መሰረቱ። ወቅቱ የህብረት ባለማችን ላይ ካሉ ጥቂት ነገር ግን እጅግ ገናና ተብለው ከሚጠሩ በጣት ከሚቆጠሩ መንግስታት ግንባር ቀደምትነት ሊጠሩ የሚችሉ አይነት ነበሩ። ወቅቱ የህብረት ወታደር ኃይሉ ወደረ የማይገኝለት እጅግ ገናና ህብረት ነበር። ሶቪየት ህብረት 5 ሚሊዮን 490 ሺህ ያህል ቋሚ ወታደሮች፣ 35 ሚሊዮን 745 ሺህ ያህል ደግሞ ተጠባባቂ ወታደሮች፣ በተጨማሪም ደግሞ በማንኛውም ሰዓት ሊጠሩ ከተፍ ብለው ጦራቸውን ሊቀላቀሉ በሚችሉ 92 ሚሊዮን 345 ሺህ 764 ያህል ወታደሮች የተዋቀረው ይህ ጠንካራ ኃይል በእርግጥም አስገራሚ የሚሆነው ባይፈራ ነበር። ይህ ጠንካራና ግዙፍ ህብረት ከተመሰረተበት ከ1922 ዓመተ ምህረት በፊት አራት ያህል ነጻ የሶቪየት ሪፐብሊክ የነበሩ ሲሆን ፐብሊኮቹም ራሽያን ሶቪየት፣ ፌዴራሊስት ሶሻሊስት ሪፐብሊክ፣ ዩክሬንያን ሶቪየት ሶሻሊስት ሪፐብሊክ፣ ቤሎሩሲያን ኤስኤስአር እንዲሁም ትራንስኮኬዥያን ኤስኤፍኤስአር ተብለው ይጠሩ ነበር። በኋላ ላይም እንቅስቃሴያቸው በ1917 ዓመተ ምህረት ተጀምሮ በ1922 ዓመተ ምህረት ተሳክቶላቸው ህብረትን ፈጠሩ። ይህም ህብረት ላይ የዘረዘርናቸው ነጥቦችና መስፈርቶችን አሟልቶ ሶቪየት ዩኒየን ተብሎ መጠራት ጀመረ። ይህም ህብረት ወቅቱ የአሁኖቹን 15 ሀገራት ይዞ የነበረ ሲሆን በስም ለመጥቀስ ያህልም የአሁኖቹን ሩሲያ፣ ዩክሬን፣ ጆርጂያ፣ ቤሎራሽያ፣ ኡዝቤኪስታን፣ አርሜኒያ፣ አዘርባጃን፣ ካዛኪስታን፣ ኪርጊስታን፣ ሞልዶቫ፣ ቱርክሜኒስታን፣ ታጂኪስታን፣ ላትቪያ እንዲሁም የመሳሰሉትን ሀገራት የያዘ ነበር። ነገር ግን አሁን ካለው የዓለማችን ሁኔታ አንጻር ሁለቱን ብቻ ውስጄ ጥቂት ላውጋችሁ። ስለ ራሽያና ስለ ዩክሬን። ሰላም ጤና ይስጥልን ክብሯን ይህንን ቪዲዮ ለመመልከት የገባችሁ ተከታታዮቼ፣ ይህ ላባ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አስተማሪ እንዲሁም ታሪካዊ ይዘት ያላቸውን ቪዲዮዎች በሳምንት ለተወሰኑ ቀናት ታገኙበታላችሁ። ታዲያ እናንተም የጊዜ የምንለቃቸውን የተለያዩ ቪዲዮ ሳያመልጣችሁ ደርሳችሁ ዘንድ የሰብስክራይብ ምልክቱን በመንካት የደወል ምልክቷን ይጫኑ። ቪዲዮ ብሎም በቻናሉ ላይ ሀሳብ አስተያየት ካላችሁ ደግሞ ይህ ይጨመር፣ ይህ ይቀነስ፣ ይህ ይስተካከል ካላችሁም በሀሳብ መስጫ ሳጥን ውስጥ በመግባት ሀሳብ አስተያየታችሁን ልታሰፍሩልን ይደርሰናል። ቪዲዮን ከወደዳችሁትም ላይክ በማድረግ አሳውቁን። እንደ ጎርጎሮሳውያኑ የዘመን አቆጣጠር ጥቅምት 1853 ክሪሚያ ላይ የተጫነው ጦርነት የሃይማኖት መልክና ባህሪ ተላብሶ ሩሲያና ግሪክን በአንድ ጎራ፣ ቱርክ፣ ፈረንሳይ፣ ታላቋ ብሪታንያና ፔርሞንት ሳርዲኒያ ወይም ኢጣሊያን ተቃራኒ ያሰልፎ የዛሬውን ሰሜን ምስራቅ አውሮፓን አንድዷል። ሰው ፈንጂ የታጠቀ ባህር ኃይል፣ ቴሌግራፍ መረጃ፣ የባቡር ማመላለሻን ለመጀመሪያ ጊዜ ለትልቁ ውጊያ ያዋለበት የውሃ ጦርነት ወደ 1 ሚሊዮን የሚደርስ ሰው ፈጅቷል። የመጀመሪያና ሁለተኛ የሚባሉት አስከፊ ጦርነቶች ካለፉ በኋላ የዓለምን የሌላ ሀያልነት ጉልበት የያዙት ሶቪየት ህብረትና ሩሲያ በ1962 ኩባ፣ በ1973 መካከለኛው ምስራቅ ላይ የኒውክለር ቦምብ ቀለበት ከመፈልቀቅ የታቀቡት የየመሪዎቻቸው ብልሃት እልቂትን የማስወገድ ጀግንነት በወለደው የዲፕሎማሲ ጥበብ ነበር። ዛሬስ ላፍታን ጠይቅ። ዘመኑ የፈጠረው አደገኛ የጦር መሳሪያ የታጠቀው 130 ሺህ የሚበልጥ የሩሲያ ጦር ከዩክሬን ሰሜን፣ ሰሜን ምስራቅ፣ ምስራቅና ደቡብ ምስራቅ ድንበር አጠገብ ይርመሰመሳል። በተለይ ዩክሬንን ቁልቁል ለመድፈቅ ያቀደ የሚመስለው የሩሲያ ጦር የቤላሩስ አየር ምድርን፣ የሶስቱን ሀገራት የባህር ጠረፍን በቦምብ መድፍ ሚሳኤል አረር እየገለበው ነው። ልምምድ ይሉታል እነሱ። 300 ሺህ የሚገመተው የዩክሬን መደበኛ ጦር ሚሊሻና ወዶ ገብ ተዋጊ ሰቫስቶፖል ጥግ ዶኔትስ አጠገብ ስሎቫይንስክ ጠረፍ በረዶ መስሎ በበረዶ ተሸፍኖ አድፍጧል። ከሩሲያ ጋር ሲነጻጸር የትንሽቱ ሀገር ብዙ ጦር ከ2014 ጀምሮ ከዩናይትድ ስቴትስ የተጋዘለትን ምርጥ ጦር መሳሪያ ታጥቋል። ከ2014 ወዲህ ከአሜሪካ የጦር ኢንዱስትሪዎች የታፈሰ ዩክሬን የገባው ጦር መሳሪያ ከ2.5 ቢሊዮን ዶላር በላይ ተገምቷል። የዩናይትድ ስቴትስ እና የተከታዮቿ ሀገራት የጦር አዋቂዎች አሰልጥነውታል። የውጊያ የስለላና የቴክኒክ ባለሙያዎች አማክሩታል። ጠቅላይ ሚኒስትር ሌንሴ ሼሜጋል አንደፈርም ባይ ናቸው።
መከላከያ በፖለቲካና ኢኮኖሚ በየዕለቱ እየጠነከረ ነው። ዛሬ የሚያስፈልገን ለጠላት ፕሮፖጋንዳና የተዛባ መረጃ እጅ አለመስጠት ነው። ጦራችን ዝግጁ ነው፣ ጠንካራና ጽኑ ነው። እኛም እንደ ጦሩ መሆን አለብን። 2014 አይደለም 2022 እንጂ። ዓለም አቀፍ መድረክ ያለን ስፍራ ጠንካራ ነው። በምጣኔ ሀብትም ቢሆን ጠንካራ ነን ይላሉ የዩክሬኑ ጠቅላይ ሚኒስትር። ዓለም አቀፍ መድረክ ሲሉ የምዕራቡን ሀያል ሀብታም ዓለም ማለታቸው ከነበረ አላበሉም። ሩሲያ ያችን ስልታዊ አሻሚ ውብ ግዛት ክሪሚያን በ2014 ከኪየቭ አስተዳደር መንጭቃ ስትወስድ ከማዕቀብ ውግዘት ጫጫታ ባለፈ ለዩክሬን የደረሰላት የለም። ዛሬ ግን ጠቅላይ ሚኒስትሩ እንዳሉት ዩናይትድ ስቴትስ የምትመራው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ሩሲያ፣ ቤላሩስና ዩክሬን በሚያዋስኑት ሀገራት ጦራቸውን እያሰፈሩ ነው። ሩሜኒያ 2፣ ፖላንድ 6፣ ሊቱዌኒያ 3፣ ላቲቪያ 1፣ ኢስቶኒያ ውስጥ አንድ የጦር ሰፈር አላቸው። የግንባር የመከላከያ ቀጠና በሚባሉት በእነዚህ ሀገራት በሚገኙት ጦር ሰፈሮች ውስጥ 12,000 የአሜሪካ፣ የብሪታንያ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የስፓኝና የሌሎችም ሀገራት ወታደሮች ሰፍረዋል፣ እየሰፈሩም ነው። ሩሜኒያና ፖላንድ ውስጥ የተተከሉት የዩናይትድ ስቴትስ የበረራ የሚሳይል የመቆጣጠሪያና ማስወንጨፊያ ማዕከላት ሰሜን፣ ሰሜን ምዕራብና ደቡብ ሩሲያ ግዛት የሚገኙ የሩሲያ ስልታዊ ጦር መሳሪያ የጦር እንቅስቃሴን ሰዓት በሰዓት ይከታተላሉ። በ1853 ዓ.ም ክሪሚያና አካባቢዋን ያነደዱ ጦርነት መነሻው የኦስማን ቱርክ በምትቆጣጠረው ፍልስጤም የሚገኙ የካቶሊክ ክርስቲያን ተቋማትን ለመጠበቅ በሚል ሰበብ ፈረንሳይና ብሪታንያ መካከለኛው ምስራቅ ውስጥ እግራቸውን በመትከላቸው ነበር። የሁለቱን የአውሮፓ የወደፊት ኃያላን ስልትን ዘግየት ብላ የተረዳችው ሩሲያ የኦርቶዶክስ ሃይማኖታዊ ተቋማትን ለመቆጣጠር ለቱርኮች ያቀረበችውን ጥያቄ የኢስታንቡል ገዢዎች እንዳይቀበሉ የለንደንና የፓሪስ ቀኝ ገዢዎች ማከላከላቸው ነበር። በ1962 ኩባ ላይ፣ በ1973 መካከለኛው ምስራቅ ላይ የያኔዎቹ ልዕለ ኃያላን ጦር ያፋጠጠውም ሶቪየት ህብረት ለኩባ፣ ዩናይትድ ስቴትስ ለእስራኤል በመቆባቸው ብቻ አልነበረም። ሞስኮና ዋሽንግተን ዓለምን በበላይነት ለመቆጣጠር የነበራቸው ፍላጎት ነጸብራቅ እንጂ። ዛሬም ብዙዎች እንደሚሉት ሁለቱ የቀድሞ ሶቪየት ህብረት ሪፐብሊኮች ያበቀሉት ጠብ ሰበብ ሆነ እንጂ መሰረታዊ ምክንያት የምዕራብ ምስራቆች የበላይነት ሽኩቻ ነው። የሩሲያው ፕሬዝዳንት ቭላድሚር ፑቲን ባለፈው ሳምንት የፈረንሳዩን ፕሬዝዳንት ኢማኑኤል ማክሮን ካነጋገሩ በኋላ እንዳሉትም ጦርነት ከተጫረ አውሮፓ አይተርፍም። ገባውታል ወይስ አልተረዱትም? ዩክሬን ኔቶን ከተቀላቀለችና ክሪሚያን በወታደራዊ ኃይል ለመውሰድ ከሞከረች የአውሮፓ ሀገራት ከሩሲያ ጋር ውጊያ ይገጥማሉ። እርግጥ ነው የኔቶና የሩሲያ የጦር መሳሪያ አቅም ተመጣጣኝ አይደለም። ይህንን እንገነዘባለን። የዚያን ያክል ሩሲያ ከግንባር ቀደም የኒውክሌር ጦር መሳሪያ ባለቤቶች አንዷ፣ በዘመናዊ ጦር መሳሪያ ከብዙዎቹ የቀደመች መሆኗንም እናውቃለን። ስለዚህ የሚያሳስብ ነገር የለም። የሩሲያ ዋና ዋና ጥያቄ ሁለት ነው። ኔቶ ወደ ምስራቅ መስፋፋቱን እንዲያቆም፣ በተለይም ዩክሬንን አባሉ እንዲያደርግ። አንድ ዩክሬን ክሪሚያን መልሳ ለመያዝ እንዳትሞክር። ሁለት ምዕራባውያን መንግስታትም ሆኑ ዩክሬን ጥያቄውን ለመቀበል እስካሁን አልፈቀዱም። የዩክሬኑ ጠቅላይ ሚኒስትር እንዳሉት 2022ም 2014ም አይደለም። የሩሲያና የዩናይትድ ስቴትስ ዲፕሎማቶች ከጄኔቭ ሞስኮ ኪየቭ፣ የአውሮፓ መሪዎች ዋሽንግተን ሞስኮ ኪየቭ የተመላለሱት፣ የዋሽንግተንና የሞስኮ መሪዎች በተደጋጋሚ የተነጋገሩትም 2022 2014 ብቻ ሳይሆን 1853 1914 እና 1940 እንዳይሆን ነው ተብሎ ነበር። እስካሁን ግን ዲፕሎማሲው ያመጣው ውጤት የለም። ነገር ግን በእጅጉ በምዕራባውያን ትደገፋለች የምትባለው ዩክሬን ከምዕራባውያን ምን አይነት ድጋፍ ታገኛለች የሚለውን ስንመለከት ምዕራባውያን የሩሲያን እርምጃ ህገወጥ ነው በማለት ይገልጹታል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ እርምጃውን የዩክሬንን ግዛትና ሉዓላዊነት የጣሰው ነው ሲሉም አውግዘዋል። የኔቶ አባል ሀገራት ወደ ዩክሬን ጦር የመላክ እቅድ እንደሌለም አስታውቋል። ከዚህ ይልቅ ለዩክሬን አማካሪዎችን፣ የጦር መሳሪያዎችና የመስክ ሆስፒታሎችን አቅርበዋል። ይህም ከድጋፍ አይተናነስም። ስለዚህ ዋነኛው ምላሽ ሩሲያን በእገዳዎች መቅጣት ነው። ጀርመን በሩሲያና በአውሮፓ ኩባንያዎች ትልቅ መዋለ ንዋይ ፈሶበት ልጠናቀቀው የሩሲያው ኖርድ ስትሪም ሁለት ለተባለው የጋዝ ማስተላለፊያ ቧንቧ ይሁንታ መስጠቷን አቁማለች። የአውሮፓ ህብረት ሩሲያ በአማጽያን ቁጥጥር ስር ለሚገኙት ክልል እውቅና መስጠቷን በመቃወም ለእርምጃው ድጋፍ የሰጡት 351 የፓርላማ አባላትን ጨምሮ ሰፊ ማዕቀብ እንዲጣል ተስማምቷል። ዩናይትድ ኪንግደም 5 ታላላቅ የሩሲያ ባንኮች ላይ አነጣጥራለች። ትላልቅ ማዕቀቦችም በይደር ተቀምጧል። አሜሪካ የሩሲያ የፋይናንስ ተቋማትና ቁልፍ ኢንዱስትሪዎችን ላይ እያነጣጠረች ነው። የአውሮፓ ህብረት በሩሲያ የፋይናንስ ገበያ ላይ አተኩሯል። ዩናይትድ ኪንግደም ደግሞ
በክሬምሊን እና በዙሪያው ያሉ የሚደበቁበት ቦታ አይኖራቸውም በማለት አስጠንቅቃቸዋለች። ዋነኛው የኢኮኖሚ ዓላማ የሩሲያ የባንክ ስርዓትን ከዓለም አቀፉ የስዊፍት የክፍያ ስርዓት ማለያየት ነው። ይህ ግን መልሶ በአሜሪካና በአውሮፓ ኢኮኖሚ ላይ መጥፎ ተጽዕኖ ሊያሳድር እንደሚችል ይገመታል። 5000 የኔቶ ጦር አባላት በባልቲክ ግዛቶችና በፖላንድ ተሰማርተዋል። 4000 ጦር ደግሞ ወደ ሩማንያ፣ ቡልጋሪያ፣ ሃንጋሪና ስሎቫኪያ ሊሰማራ ይችላል በማለትም ገልጸዋል። ፑቲን ምን ይፈልጋሉ የሚለውን ስንመለከት ሩሲያ ከኔቶ ጋር ያላትን ግንኙነት እንደገና ለማደስ እውነቱን አውጥታ ተናግራለች። 3 ፍላጎቶቿም ደግሞ ጉልህ ናቸው። የመጀመሪያው ኔቶ ከዚህ በላይ እንደማይስፋፋ ህጋዊ አስገዳጅ ስምምነት እንዲደረስ ትፈልጋለች። ዩክሬን መቼም የኔቶ አባል እንደማትሆን ማረጋገጥ ሙሉ ግዴታችን ነው ሲሉ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያቢኮቭ ተናግረዋል። ፑቲን ደግሞ ሩሲያ ከዚህ በላይ ማፈግፈግ የምትችልበት ቦታ የላትም፣ ዝም ብለን የምንቀመጥ ይመስላቸዋል ብለዋል። ሩሲያ እንደ አውሮፓውያን የዘመን አቆጣጠር በ1994 የዩክሬን ነፃነትና ሉዓላዊነት ለማክበር ስምምነት ተፈራረመች። ባለፈው ዓመት ግን ፕሬዚዳንት ፑቲን ሩሲያውያንና ዩክሬናውያንን አንድ አገር ናቸው በማለት ዘለግ ያለ ጽሑፍ አሰፈሩ። አሁን ደግሞ ዘመናዊቷ ዩክሬን ሙሉ በሙሉ በኮሚኒስት ሩሲያ የተፈጠረች ነች ብለዋል። እንደ አውሮፓውያን አቆጣጠር ታህሳስ 1991 የሶቪየት ህብረት ውድቀትን እንደ ታሪካዊ የሩሲያ መበታተን አድርገው ይመለከታሉ። ዩክሬን ኔቶን ከተቀላቀለች ህብረቱ ክሪሚያን መልሶ ለመያዝ ሊሞክር ይችላል ሲሉም ፕሬዚዳንት ፑቲን ተከራክሯል። ሌላኛው አንኳር ጥያቄ ኔቶ በሩሲያ ድንበር አቅራቢያ የጦር መሳሪያ እንዳያሰማራ እና ከ1997 ጀምሮ ህብረቱን ከተቀላቀሉ አባላት ሀገራት ጦሩና ወታደራዊ መሰረተ ልማቶችን እንዲያስወግድ ነው። ይህም መካከለኛው አውሮፓ፣ ምስራቅ አውሮፓ እንዲሁም ባልቲክስ ማለት ነው። ይህም የሚያሳየው ኔቶ ወደ ቅድመ 1994 ድንበሩ እንዲመለስ ሩሲያ መፈለጓን ነው። ኔቶስ ምን አለ የሚለው ስንመለከት ደግሞ ኔቶ የመከላከያ ጥምረት ሲሆን ለአዳዲስ አባላት በሩን ክፍት የማድረግ ፖሊሲ ያለው ነው። 30ዎቹ አባል ሀገራትም በዚህ ዙሪያ ምንም ለውጥ እንደማይኖር ጽኑ አቋም አላቸው። የዩክሬን ፕሬዚዳንት ኔቶን ለመቀላቀል ግልጽ የሆነ የጊዜ ገደብ እንዲኖራቸው ጥያቄ ቢያቀርቡም የጀርመኑ ቻንስለር በግልጽ እንዳስቀምጡት ግን በረጅም ጊዜ ሊከሰት የሚችልበት እድል የለም። በፕሬዚዳንት ፑቲን ላይ ምዕራባውያን እንደ አውሮፓውያን አቆጣጠር በ1990 ኔቶ ወደ ምስራቅ አንድ ኢንች እንደማይሰፋ ቃል ቢገቡም አልተገበሩትም። ይህ የተባለው ከሶቪየት ህብረት መፈስ በፊት ነበር። በወቅቱ ለሶቪየት ህብረት ፕሬዚዳንት ሚካኤል ጎርባቾቭ የተገባው ቃል የሚያመለክተው ምስራቅ ጀርመንን ከግምት በማስገባት እንደገና ስለተዋደችው ጀርመን ነበር። ጎርባቾቭ በኋላ ላይም ስለ ኔቶ መስፋፋት ርዕሰ ጉዳይ በጭራሽ አልተነጋገርንም ብለው ነበር። ዲፕሎማሲያዊ መፍትሄው ምን ሊሆን ይችላል የሚለውን ስንመለከት ደግሞ ንግግሮች ቢቀጥሉም የፈረንሳይ ፑቲንንና ባይደንን ለማሸማገል ያደረገችው መከራ ለአሁኑ የተሳካ አይመስልም። ማንኛውም ስምምነት ምስራቅ ያለውን ጦርነትና የጦር መሳሪያ ቁጥጥርን ያካትታል። አሜሪካ የአጭርና የመካከለኛ ርቀት ሚሳኤሎችን በመገደብ እንዲሁም በአህጉር አቀፍ ሚሳኤሎች ላይ አዲስ ስምምነት ላይ መነጋገር መጀመር ሀሳብ አቅርባ ነበር። ሩሲያ ደግሞ ሁሉም የአሜሪካ የኒውክሌር ጦር መሳሪያዎች ከግዛቷ ውጭ እንዳይሆኑ ትፈልጋለች። ሩሲያ ከላም 2 በሩሲያ 2 በሩማንያ እና ፖላንድ በሚገኙ የሚሳኤል ማዕከሎች ላይ በጋራ ለመፈተሽ የተያዘው ግልጽነት ላይ አውንታዊ ሀሳብ አላት። ያም ሆነ ይህ ግን የሩሲያው ፑቲን አይበገሬ ነው። በምዕራባውያን ይህን ሁሉ ማዕቀብ ቢያስተናግዱም ወይ ፍንክች ያሉ ይመስላል። ሩሲያ 2 ወሳኝ ጥያቄዎች ሳይፈቱላት ሰይፏን ወደ ሰገባዋ ላይ ለመመለስ ኪዳን ያላት ይመስላል። ይህን የአይበገሬውን ፑቲን አቋምና የምዕራባውያንን ለዩክሬን ያላቸውን ድጋፍ ተከትሎ ብዙዎች የሶስተኛው የዓለም ጦርነት መነሻ መሆኑን በስጋት ይናገራሉ። ፈጣሪ ዓለማችንን ሰላም ያደርግ። ክቡራን ተመልካቾቼ በዛሬው ዕለት የወቅታችን አንገብጋቢ ጉዳይ ስለሆነው ስለ ሩሲያና ዩክሬን ጦርነት የዳሰስኩበትና ያነሳሁበት ቪዲዮ ይህን ይመስል ነበር። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥን ውስጥ በመግባት አስፍሩልን። ቪዲዮን ከወደዳችሁት ላይክ በማድረግ አሳውቁን። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን። አበቃው።